جنا هون ما عندت إياكين ورني على ما هونو عنتيتني على لهو. إيه نات أيكين كلهم نجار سلامنو أنا ما يتنك ساق أسكوني أزيس ما جي كلهم بقلت زرزر ياسر داشانو تنشم نتقنت أيب ما لو لتينش أنا عندو لتاود في تسارة لشانو. لما هونو أنت دنانة بلا تيك أشو يشال أشون يأكل دينك أبات راسوان لما كوت أتربت مكرم لسوك البوي متاسب اللي تمهنو دمسوا يتكومان. يسو هوني تاغن بتاك آرانيو ودا تلمدو جزي دستا تلووت ونبارم هدي آتسكي بدنا هوني تالين هالوت سمين عند دنك نگر لابسرش عند دلك وروتا يمكفلش يونال يوم ربط آغن زمنوا لكش ماغلو عبادش لياقورا يميشل متاني هالون دميون تمامن منالبات كسو دكو ماسكو ديان يو لياوت أشم يميشل باكي غنزب ليون ميشل يونال هولي سلزي قداي بايم رواي السبتشو باسابا لاند ديك أبتشان برم ገንዘብ ፈልጋለሁ ማናለ አለችው በቁጣ እኔ እንዳላልኩ እርግጠኛ ነኝ ወይም አንተም ራስህ ብትሆን ታይባክሽ ገንዘብ እኮ ልክ እንደጭራ ነው በጭራሽ በቃኝ የሚባል ነገር አይደለም ያን ደግሞ ካንቺ በበለጠ ማን ያውቃልና ነው አይ ይልቁንስ ቶሎ እንገናኝ ልከታ ታዲያስ እንደምን አላችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በረጅም ልቦለድ ስራዎች ብዙዎቻችሁ እንድመጣ ስትጠይቁኝ ቆይታችኋል። እኔም ደግሞ ቻናሉ መነቃቃት ስላልቻለ በጣም የለፋው ነው መስራው አንድ መጽሐፍ ወይም አጭር የሚሆን ረጅም ለመስራት በጣም አድካሚ ነው ግን የድካሜን ያክል ደግሞ ፍሬ ያየውበት ስላልነበር ተስፋ የሚያስቆርጡ ነገሮች ስላሉ በዛ ላይ ደግሞ እንደዛም ሆኖ ቻናሉ የተለያየ ቁጣቶች ይደርሱበታል ያንስ አስተካክል ምናምን ስል ረጅም ጊዜያቶች ቆይቻለሁ በቻልኩት መጠን ግን አጫጭርም ስራዎች እየሰራው ከናንተ ጋር ያለኝን ቤተሰባዊ ግንኙነት ለማስቀጠል ሙከራ አሳድርግ ነበርና አሁን ግን ብዙዎቻችሁ በተደጋጋሚ ጠየቃችሁኝ ጥያቄ ስለሆነ ረጅም ልቦለድ ትንሽ ቆየት ብለናል ማለት ነው ከሰማን ምክንያቱም የመጨረሻው ሀገርኛ ስራችን እንደወጣች ቀረችን ነው ያደረስኳችሁ እንደውም በጣም ምስቀው የመጨረሻውን ክፍል ትንሽ አዘግይቼባችሁ ነበርና ኮመንት ላይ ምን ነው እንደወጣ ቀረህን ተሰራስ ብላችሁ የኮመንት አርጋችሁ ነበርና እሱንም ጨርሼ እሱን መጻፍም እየሰማችሁት እንደሆነ ተስፋ አድርጋለሁ በቻላችሁት ሁሉ ይሄ ቻናል እንዲነቃቃ ምንም ሌላ ትሪክ የለውም የእናንተ በጎነት ብቻ ነው የሚያስፈልገው ስትመለከቱ ላይክ ማድረግ ቀላል ሊመስል ይችላል ነገር ግን እኔን የሚያበረታታው ትልቁ መንገድ እሱ ነውና ባካችሁ ላይክ በማድረግ ቪዲዮችን እንዲሁም ኮሜንቶች በመስጠት ለሌሎች ደግሞ ሼር በማድረግና በማጋራት ቻናሉን እንዲነቃቃ ነው እንድበረታታ ይቻላችሁትን ሁሉ ድጋፍ እንድታደርጉ ባክብሮት ጠይቃችኋለሁ ማለት ነው ዛሬ እናንተን ጥያቄ መሰረት በማድረግ ከዚህ ቀደም እንግዲህ ቃል ገብቼላችሁ የነበረ በጣም ተወዳጅ መጽሐፍን ይዤላችሁ ቀርባለሁ ብዬ ስለ መጽሐፉም ትንሽ ነገር ብያችሁ ነበር አስተዋውሳለሁና ምናልባት ካስተዋውሳችሁ እንደምታውቁት እንግዲህ በተለይ ጉም ስራዎችን ለመስራት ከሚቀሉኝ ጸሐፊያን መካከል የሲድኒ ሸልደንና የአጋታ ክርስቲ ስራዎችን ነው በተለይ ደግሞ እንደ መጽሐፍ የአጋታ ክርስቲን መጽሐፎች በጣም ነው የምወዳቸው በጣም እንደወዳቸው ካደረጉኝ ምክንያቶች መካከል ደግሞ አንደኛው የተርጓሚው ማንነት ወይም ደግሞ የተርጓሚው ያተረጓጉም ስልት ነው ሌተራል ኮሮኔል ጌታቸው መኮንን ሐሰን ብዙ የአጋታ ክርስቲን መጽሐፍቶች ተርጉመዋልና እሳቸው አተረጓጉማቸው እጅግ በጣም ነው የሚማርከኝ የእሳቸውን ስራ ከማንበብ ከመፈለግ አንጻር የአጋታ ክርስቲን መጽሐፎች ብዙዎቹን አንብቤያቸዋለሁ ማለት እችላለሁ በጣም በሚገርም ሁኔታ ልክ ያባቷን ፈለግ በመከተል የኚህ ተወዳጅ ተርጓሚ የሰነ ጽሑፍ ሰው የጌታቸው መኮንን ሐሰን ሌተራል ኮሮኔል የሳቸው ልጅ የሆነችው ህይወት ጌታቸው መኮንን ሐሰን ታሳስ 1995 ዓመተ ምህረት በመቀሌ ዩኒቨርሲቲ ሆና ላቀረብላችሁ በዝግጅት ላይ ያለሁትን መጽሐፍ ጽፋ ለአንባቢያን አድርሳለች ቁማርተኛው
ፕሮፌሰር ይሰኛል መጽሐፉ። ቶም ካኪኖስ ሚቺጋን ሮል በሚል የጻፈውን መጽሐፍ የህይወት ጌታቸው ያባቷን ፈለግ በመከተል ቁማርተኛው ፕሮፌሰር ብላ ለኛ አቅርባልናለች። አባቷን እጅግ በጣም ወዳቸው የስነ ጥበብ ሰው ናቸው። ልጅም ደግሞ እሳቸውን ፈለግ ተከትላ ይሄን መጽሐፍ ስላቀረበችልን ስለኡነት ትልቅ ክብርና ምስጋና ነው ያለኝ። እንግዲህ ይሄ መጽሐፍ 95 ዓመተ ምህረት ይወጣ ነው። ይሄ ከወጣ በኋላ እንግዲህ ህይወት ሌሎች ስራዎችን ትስራ፣ ከዚህ በፊትም ትስራ፣ ከዚህ በኋላም ትስራ፣ ያለችበትን ሁኔታ ሁሉ አላውቅም፣ ምንም መረጃ የለኝም። ስለ ህይወት ጌታቸው መኮንን ሐሰን እንዲሁም ስለራሳቸው ሌተራል ኮሎኔል ጌታቸው መኮንን ሐሰን መረጃ ያላችሁ ያሉበትን ሁኔታ፣ የቤተሰባቸውን ሁኔታ፣ የስራቻቸውን ሁኔታ የምታውቁ ሰዎች እባካችሁ በኮመንት ላይ እንድትጠቁሙኝ በአክብሮት ጠይቃችኋለሁ። የተርጓሚው ማስታወሻ ማለትም ህይወት ጌታቸው መኮንን ሐሰን በመጽሐፉ መጨረሻ ገጽ ላይ ያስቀመጠችውን ጽሑፍ ላስቀድምና ለዛሬ ቁማርተኛው ፕሮፌሰር ክፍል አንድን ወደ እናንተ ይዤላችሁ ቀርባለሁ። እናንተም ላይክ፣ ሼር፣ ኮመንት በማድረግ ይህን ቻናል ቡስት እንዲሆን አድርጉት። እኔም ደግሞ በተለያዩ ቶሎ እያልኩኝ ይህን መጽሐፍ ቶሎ እንጨርሰዋለን ማለት ነው። ስለዚህ በቀጥታ የተርጓሚው ማስታወሻ ማለትም የህይወት ጌታቸው መኮንን ሐሰንን ሐሳብ እናንብብ። እዚህ ጽሑፍ ላይ ከአባቷ ጋር ሆና ተቃቅፈው የሚታይ ምስልን ለጥፋለች። እንደምታዩት የቶም ካኪኖስን ሚቺጋን ሮል እኔ ቁማርተኛው ፕሮፌሰር ብየዋለሁ። ስያሜው ከታሪኩ ጭብጥ ጋር ምን ያክል ተስማሚ እንደሆነ መጽሐፉን አንብባችሁ ካጠናቀቃችሁ በኋላ ልታጤኑት ይቻላችኋል። ከዚህ መጽሐፍ ብዙ የህይወት ልምድ ማግኘት የሚቻል ሲሆን ይህን ሥራ አጠናቅቄ ለዚህ እንዳበቃ ወላጅ አባቴ ሌተራል ኮሎኔል ጌታቸው መኮንን ያደረገልኝን ሁለገብ አስተዋጽኦ በእጅጉ አደንቃለሁ። ምስጋናዬም የላቀ ነው። ወላጅ አባቴ በሥነ ጽሑፍ ዓለም አብዛኛውን ሕይወቱን ያሳለፈ ለእኛ ለልጆቹ እድገትና በትምህርት መኮትኮት ሌት ተቀን የሚጥር አቻ የሌለው አባት ነው። ዋው! እንዲህ እንግዲህ አባትነት በልጅ በዚህ መልኩ ሲተረጎም ወይም ደግሞ ሲመሰከርለት መስማትና ማየትን የመሰለ ደስታ የለም። ጽሑፉ ይቀጥላል። በአቃቂና በኩየራ አድቬንቲስት ሚስዮን ትምህርቴን ስከታተል እርሱ ሙሉ በሙሉ ከጎኔ ባይሆን ኖሮ አሁን ለደረስኩበት ደረጃ ባልበቃው። በአሁን ጊዜ በመቀሌ ዩኒቨርሲቲ ትምህርቴን የምከታተል ሲሆን እንደ አስፈላጊነቱ ቀጣይ ሥራዎቼንም ለማቅረብ እጥራለሁ ትላለች ልጃቸው ሕይወት ጌታቸው መኮንን ሐሰን። ባሉባልታ የተበረዙ በሽተኞች ምንም ሊሉ ይችላሉ። እኔ ግን ለወላጅ አባት ያለኝ አድናቆት፣ ክብርና ፍቅር እጅግ የላቀ ነው። ሕይወት ጌታቸው መኮንን ሐሰን ታኅሳስ 1995 ዓ.ም መቀሌ ዩኒቨርሲቲ። እንግዲህ በሕይወታቸው በሳቸው በአባቷ በኩል ይወራ የነበረ እንግዲህ ወሬ አለ ማለት ነው። እሷም ይሄን ወደ ጎን ችላ በማለት የአባቷን መልካምነት በእሷ ሕይወት ላይ ያላቸውን አሻራ በግልጽ ያስቀመጠችበት የተርጓሚው ማስታወሻ ይህን ይመስላል። በማስከተል ደግሞ የሚቺጋን ሮል ወይም ደግሞ የሚቺጋን ሚና በሚሰኝ ርዕስ የጻፈው ቶም ካኪኖስ ማን ነው በሚል በመጽሐፉ መጀመሪያ ላይ የተቀመጠውን ሐሳብ ተመልክተን ወደ ዛሬው ክፍላችን እናልፋለን። ቶም ካኪኖስ የተወለደው ካሊፎርኒያ ውስጥ ሲሆን በአሁኑ ጊዜ ማለትም ይሄ መጽሐፍ በታተመበት ጊዜ የሚኖረው ግን በሚቺጋን ግዛት በግራንድ ራፒደስ ነው። ይህ ስመጥር የፈጠራ ሰው እስካሁን ባሳለፈው ሕይወቱ በአንድ የባቡር ትራንስፖርት ድርጅት የአንድ ክፍል የቀን ሠራተኛ፣ ከዚያም የታዋቂ ሰው የክብር ጠባቂ በመሆን የሠራ ሲሆን በዩኤስ አሜሪካ ጦር ሠራዊት ውስጥ በመኮንነት አገልግሏል። ገና ከታዳጊነቱ ጀምሮ በምድራችን አንቱ የተሰኙትን ደራሲያን ሥራዎች በማንበብ የፈጠራ ሥራውን ያበለጸገው ካኪኖስ ሚቺጋን ሮል በተሰኘው በዚህ መጽሐፉ ከፍተኛ አድናቆትና ዝናን አትርፈዋል። መጽሐፉም በሚሊዮን ቅጂ ከመባዛቱም በላይ በ11 ቋንቋዎች ሊተረጎምለትም በቅቷል። በዚህ የተንደረደረው ካኪኖስ ሁለተኛውን የፈጠራ ሥራውን ክራይሲስ ክሮስ ለማሳተም አሳታሚ ድርጅቶች ተረባርበዋል። ሆኖም የፓን አሳታሚ እንደገና እድሉን አግኝቶ ለህትመት አብቅቶለታል ይላል በመጽሐፉ የፊት ገጽ ላይ የተቀመጠው ስለ ደራሲው ያለው ማብራሪያም።
ተመልካች አድማጮቼ ይሄንን ሚቺጋን ሮል ወይም ደግሞ ቁማርተኛው ፕሮፌሰር የተሰኘውን መጽሐፍ በተከታታይ ወደ እናንተ ላደርሶ ልጃለሁ። እናንተም ቀደም ብዬ እንደገለጽኩት በላይክ በሼርና በኮሜንት ይሄን ቻናል እንድታበረታቱ ባክብሮት እየጠየቅኳችሁ ለመግቢያክል ይሄን ካልኳችሁ ክፍል 1 ቁማርተኛው ፕሮፌሰርን እንድትከታተሉ በመጋበዝ እሰናበታችኋለሁ። መልካምና ያማረ ጊዜ ይሁንላችሁ። መልከታ ቲቪ የናንተ። የናንተ